አራት አመት ያክል ባክቴሪያ ሆድ ህመም አለባት በጣም ደማነስ አለባት ስለ ልጄ መጸለይ ትቼ ዛን ቀን ትዝለኝ ስለ ራሴ መጸለይ ጀመርኩኝ ያለሁበት ሁኔታ ማየት ጀመርኩኝ እንዴት ልበላችሁ ስራት ነበረብኝና አንድ ዙር መጥቼ ብዙ ሳምንቶች ላልሄድ እችላለሁ ቤተክርስቲያን ምክንያት የሆነችኝ ልጄ እዚሁ እንዳልኳችሁ እግዚአብሔርን ቀባታ ይቻለሁ ታይፈስ ታይፎይድ ደግሞ ከደም አይወጣም ታቃላችሁ መርፌ እንዴት እንደምትሰቃይ በቃ ልነግራችሁ አልችልም ሰባት ቀን ፓስተር መሃል ላይ የራሳችሁን ስራ ለምን እንደሆነ ማሰሩት ብሎ ሲል ከቀባቱ የተነሳ ቀንበራችን ተሰብሯል ክብር ለእግዚአብሔር ይሁን እዚህ ቦታ የክብሩ አደባባይ እንደቆም እግዚአብሔር ይረዳኝን እግዚአብሔር በጣም አመሰግናለሁ ውርደት በክብር የተቀየረበት ሞት በህይወት የተቀየረበት በሽታ በጤንነት የተቀየረበት ይህ የክብሩ አደባባይ ነው እግዚአብሔርን በመጀመሪያ እዚህ ቦታ እንደቆም ይረዳኝን እግዚአብሔርን በጣም አመሰግናለሁ በፊታችሁ እንድቆም የረዳኝን እግዚአብሔር ዳግሜ ዳግሜ አመሰግናለሁ። እዚህ ቤት ሶስት ነገር ሆኖልኛል ብዙ ነገር ሆኖልኛል በእርግጥ በፓስተር ትምርቶች እዚህ በሚወጣው ትምርቶች ብዙ ነገር ሆኖልኛል እግዚአብሔርን በጣም አርግ ያመሰግናለሁ። ምክንያት እዚህ ቤት እንደመጣ ምክንያት የሆነኝ ልጄ ትንሽ ተታመም ነበር ብቻ ትንሽ አይደለም በብዙ ተታመም ነበርና በጣም የማታል ሁለት አመት ወጀምሮ ነው የታመመችው አራት አመት ያክል ባክቴሪያ ብቻ ሆድ ህመም አለባት በጣም ደማነስ አለባት እና በቃ በየሳምንቱ ነበር ሆስፒታል ምን ሄደው የነበረው እግዚአብሔር በቃ ማለት አማረርም ነበር በጣም እግዚአብሔር ሰጥቶኛል ብዬ ግን ስትታመ በጣም ጨነቅ ነበር እንደናት ሆናችሁ ስትታዩት በጣም ይከብድ ነበርና በየሳምንቱ ሆስፒታል ነኝ እኔ አንዳንዴ ሁላ በቃ መድኃኒቱን ራሴ ወስጄ ከፋርማሲ ገዝቼ ሰጣት ነበር እግዚአብሔር ብቻ በቃ በጣም ብዙ ስቃይ ነው ሳምንት በቃ አይቆይ መድኃኒት የሚሰጣትና ከፍ ወዳለ ሆስፒታል ነው ሰዳት ብለን እስቲ ወሰርናትና ጭራሽ የባሰ ታይፈስ ታይፎይድ አሜባ በቃ የሁድመም የተባለ እንዳለ ያመታልና በጣም ስቃይ ነበር እኔ ገርፋታለሁ ማለት ደግሞ አይረን ጥረት ስላለባት አፈር ትበላ ነበር በጣም በቃ አፈር ትበላለችና ሆድ ውስጥ በሽታ ለመፍጠር ምክንያት ሆናታል ይላሉና በቃ እሱን ካልከያት ብለው የአይረን መድኃኒት ሁላ ሰጠውኝ ነበርና ምንም ለውጥ የለውም መድኃኒት ውስጥ ተወስዳለች የሶስት ወር ምናምን ግን ምንም ለውጥ የለውም ከዛም በቃ አንዴ እህቴ ተልቅ እህቴ ያለችና ይሄን ሲኤም ቲቪ ተከታተላለችና ልክ ወደዚህ መጣ ከውጪ መጣ እዚህ ተመላለሳለች አርባር ሁሉ የተመጣ ነበርና አንድ ቀን ቤት ውስጥ አፈርስት በላ ታያታለች ስታያት ሆስፒታል አኪም ቤት ምናምን መመላለስሽን ትተሽ ቤተክርስቲያን ውስጥ ሻጸልላት ትለኛለች ከዛ ደነገጥኩኝ ማለት በቃ አንዳንዴ ዝግት የሚያረጋባችሁ ነገር አለና በቃ ደነገጥኩኝና ይሽያት በቃ መሄዳለብኝ እዚ ወዘሽሻት ብላ ተለኛለች እኔ በርግጥ አላቀውም ነበር ይሄን ቤተክርስቲያን ከዛ እሺ ብዬ አንድ ቀን 2013 ክረምት ላይ ረፍት ስለነበረች ይሽያት መጣው አርብ ቀን ነው ፓስተር ዘተን ሹአዳራሽ ነበርን ፓስተር የመጣ የዞረ ሲጸልይ እጁን ጽኑ ጸልይልን የዛን ጊዜ ለመጀመሪያ ጊዜ ነው የመጣሁት ምን ፓስተር ምን ሲያስተምር ሰማው ለክብር ተፈጥራችኋል የሚል ትምህርት ሲያስተምር ሰማው በጣም ገረመኝ እኔ እንደዚህ አይነት ትምህርት ተምሬ አላቅም በጣም በቃ እኔ ያለሁበትን ቦታ አየሁኝና በቃ እንደውም ስለ ልጄ መጸለይ ትቼ ዛን ቀን ትዝ ይለኛል ስለ ራሴ መጸለይ ጀመርኩኝ ያለሁበትን ሁኔታ ማየት ጀመርኩኝ ከዛም የመጀመሪያ ጊዜ ዛን ቀን መጣሁኝ ተጸለይላት በቃ ሄድን ምንም እንትን አላልኩም በቃ ሄድን ግን ብቻ ስብከቱ ትምህርቱ በጣም ሰውኛል ገርሞኛልና ያለሁበትን ቦታ ቼክ ማድረግ ጀመርኩኝ ያለሁበት የኔ ያለሁት የት ነው ለክብር ተፈጥሮ ያለው ግን የት ነው ያለሁት ብዬ በጣም ቼክ ማድረግ ጀመርኩኝና ሁለተኛ ዙርም
እንደዚሁ መጣሁኝ ስመጣም ኖርማል በቃ እስቲ በርግጥ ቤት ሄጄ ሲኤምቲቪ ምናምን አይ ነበር እና በቃ ግን በቃ ትምርቶቹ በጣም ገረሙኝ ስለ ምድራዊ ሳይሆን ስለ ዘላለማዊ ነገር ነው መስተምረውና በጣም ገረመኝ ከዛ ሁለተኛ ዙር መጣሁኝ ሁለተኛም ዙር መጥቼ እንደዚሁ በቃ ተመጣሁኝ ግን ሚገርማችሁ ምክንያት የልጅ ሆነች እንጂ እግዚአብሔር ያሰበልኝ ነገር ነበር እኔን ሊመለስ ወዶ ነበር እና እኔ ባክ ማርጌ ነበር ጌታን ከተቀበልኩ ከትንሽ ጊዜ በኋላ ባክ ማርጌ ነበር ከዛ ተመልሼም እግዚአብሔርን ይቅርታ ጠይቄ ወደ ቤቱ ተመልሼም ግን በቃ ወደ ቤተክርስቲያን መምጣት አልችልም ነበር በቃ እና አንድ ዙር ከመጣው አንድ ቤተክርስቲያን አለኝ ግን አልሄድም በቃ እንዴት ልበላችሁ ስራት ነበርብኝና አንድ ዙር መጥቼ ብዙ ሳምንቶች ላልሄድ ይችላልው ቤተክርስቲያንና በጣም እዚህ ቤት ከመጣው በኋላ ይህ ነገር ስራት እንደሆነ ቀንበር እንደሆነ ተረዳሁኝና እኔ በቃ ስላልተመቸኝ ነው ብዬ ነበር ማስበው ነገር ግን እንዳልሆነ ተረዳሁኝና በቃ እግዚአብሔር ሆይ አልኩት ሁለተኛ ዙር ከመጣው በኋላ በቃ ትልቅ የእግዚአብሔርን ክብር አየሁኝ እግዚአብሔር በትክክል ራሱ ሲሰራ እዚህ ቤት አየሁኝና እግዚአብሔር ሆይ አልኩት በቃ መመላለስ አልፈልግም 10 ጊዜ በቃ ሃይማኖት እንዲሆንብኝ አልፈልግም መሄድ መምጣት ሁድ እየጠበቁ መሄድ አልፈልግም እኔ ለክብር ተፈጥሬያለሁ ስለዚህ ከቀንበሬን በቅባት ስበርልኝ ብዬ ተናገርኩኝና አርብ ቀን እግዚአብሔርን ፊት ፈልጌ እግዚአብሔርን ለምኜ መጣሁኝና አርብ ቀን ስመጣ የቅባት ቀን አልነበረም ግን በጣም ውስጤ ከቅባቱ የተነሳ ቀንበር ይሰበራል የሚል 10 ጊዜ ውስጤ እየደጋገምኩኝ ለራሴም እየተናገርኩኝ ውስጤም መንፈሴም እንደዚህ እየነገረኝ ነው የመጣሁትና ስመጣ ሶስተኛ ዙር ጊዜ ወደዛ አካባቢ ነው የተቀመጥኩት እንዳልኳችሁ የቅባት ቀን አልነበረም ግን እግዚአብሔር ድንቅን ሰራ እና ከኔ በፊት ልክ ፓስተር ሰብኮ ጸልየን በቃ በጣም ሲጸልይ ውስጤ እጸልይ ነበር በጣም እጸልይ ነበርና ከዛም የዞረ መጥቶ ሲጸልይ ከኔ በፊት ለፊት ያለ ልጅ የራሱን ቅባት ይዞ ተጸለይለት በራሱ ቅባት ተጸለይለት ነፃ ወጥቶ ፓስተር እየዞረ በዛው ቅባት እየዞረ መጥቶስ ለኔ ጸለይ ያኖረኝ እንዳልከሰም ያኖረኝ እንዳልጠፋ ያረገኝ ኢየሱስ ጸጋ ኢየሱስ ምሕረት አይደለም ሆይ የኔስ ምክንያት ኢየሱስ ጸጋ ኢየሱስ ምሕረት አይደለም ለኔ ጸለይ ለካሁን ቪዲዮ ላይ እንዳያችሁት እንዳልኳችሁ የቅባት ቀን አልነበረም ግን እግዚአብሔር ቀንበሬን ከቅባቱ የተነሳ ሰበረልኝ እግዚአብሔር እና በጣም ደስ አለኝ እንደዚህ እንደሆንኩ ቪዲዮን ሳይሆን ያየሁት ኖርማል በቃ ፓስተር ሲመጣ ነው ያየሁት ግን በቃ ከዛን ቀን በኋላ ውስጤ በቃ የእግዚአብሔር ህልውናን መናፈቅ ጀመረ ቤቱ መሄድ ጀመርኩ አይመቸኝም ግን መጣለሁ ነበርና አርብ እሁድ እዚህ ቤተክርስቲያን አልቀርም ነበርና እግዚአብሔርን በጣም አርጌ አመሰግናለሁ ቀንበሬን ስለሰበረ እግዚአብሔርን በጣም እናም ምክንያት የሆነችኝ ልጄ እዚሁ እንዳልኳችሁ ከእግዚአብሔርን ቅባት አይቻለሁኝ ነፃ ወጣሁኝ ከዛም የሚገርማችሁ ግን ነፃ መውጣት ያስፈልገውታል የሚል መጽሐፍ በዛን ሰዓት ይነገር ነበርና ቀንበር እንደሆነ አላቀም ነበር ከቤተ ክርስቲያን ስቀር በቃ ስላልተመቸኝ ነው ብዬ ነበር ማስበው ለካ ቀንበር ነውና እዚህ ቤት ይህንን መጽሐፍ ሲነገር ፓስተር ከሚያስተምራቸው ትምህርቶች ከዚህ ከሚወጣው ትምህርቶች ነው ይህንን የተማርኩትና እግዚአብሔርን በጣም አድርጌ አመሰግናለሁኝ ከዛም ይህንን ቅባት ለልጄ መውሰድ አለብኝ ብዬ ቅባት ቀን ሲጸለይ በቃ ዞር ቅባት ይዤ ተጸለይ ይዤ ሄድኩኝ
لجين دالكواتشونا وأرتامت مولونا من ميامات أكيم بيتنا هولي بيجي زيونو تايفس تايفور دمو كدام أيوت أم تاك الله تونا بيت أم سكاينا ويني بس ما منا بك كذي ولا أكيم بيتي إنك أبغى تيجي سهيد الزياز اللي يسهيد إكسيابير هوي على الكوت يعني إنك أمبر سبرهال تزي يلي جيم كأمبر يسبر على البش تعب هيواتك أيرا لينن أبغى تيجي دالله يبي يزي ب أكيم بيت لا مهيد هذا لم لبزا لما لفراسو المكرم كذي وهالا بيينو كواتوني شهيد كت كذا مي شهيد كنينا لجي لك أمم ما يستلين لك نجا بينك أباهات من أمن أباهات كمبارو من أمن نقولن أبا أباهاتنا لك أكيم بيت مي إخزابير فوسو شاليه مداني تنو إخزابير هايل إخزابير لفوسش فلقو سزي بزي تفوسش شال بيي على كوات كذا أممين ياو أمنا تاجو تيجي درج على دلة أممين ستلين أكيم بيت عنيدم ناتي أن أكيم بيت عنيدم مرفي ديتن دمت ساق أي بق على نقرأ شوال تلم سواد كان بق من الله لاني بارق ونو هلا ملاوينا برونا مرفي ست ما وقعت أتفلكي مرة اللي هي فوسنا بق زابير فوسو شال بيجي أكيم بيت عنيدم يالكوني كباتال أهون متنش كوي توجيك اندزو يمتل كباتال اندزيو يالن لجي كذا وهلا تفوسش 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 لا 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 بقى تفوسها قرج انا على استوالكم من جي بوهلا ساستول ازي مت شي باستر كصليلات بوهلا مهيدبت حكيم بيت مهيدبت غيزي اطرو نبر على استوالكم كن ازي نزا كوتو بوهلا يعني فوس كايو بوهلا راسي مالت اني فلقيو ايدلم راسو بيت كريستيان سمط بقى غواغوتشي نو ممطونا لكا قنبر نبر بيي ماسب يجم يا شالكوت لزا نونا لك بقى يه فوس لاني دهون للجيم هونو لينيال قوات كقواتو يتنسى قنبراتن تسبروال حكيم بيت ددلان رغط اغزابير يمسك لمقتل ثلاثهيا مسكرنتي جت يا بقى بتمرتو كزي بميوطاو قال እያንዳንዱ ነገር በቀል ቀልድ እንዳልሆነ ገባኝ በቃ ምክንያቱም እግዚአብሔር በትክክል እኔ ለማንም አልተናገርኩም ቀባት በቀባት ይጸልይልኝ ይሄ ለማንም አልተን ከእግዚአብሔር ጋር ነው ያወራሁት እግዚአብሔር በትክክል እንደሚሰራ ተረዳሁኝና ልክ እኔ ሁኔታዎች ተመቻቹልኝና ስራ መፈለግ ጀመርኩኝ ስራ የለኝም ነበር ስራ መፈለግ ሲጀምር ሁኔታዎች አይመቻቹም ከልጆቼ ጋር ሰዓቱ አይመችም ነበር እንዴት እንደማረክ በቃ ግብቻ ግራ ገብቶኝ ነበርና እግዚአብሔር እንዲረዳኝ ጸልይ ነበርና ብዙ ጊዜ በቃ ስለ ስራዬ በጣም ጸልይ ነበር ከዛ አንድ ቀን እዚ ቦታ ላይ አርብ ቀን አንድ ሰው ሲመሰክር ሰማው ምን ይያለ ይመሰክራል ስራ የለኝም ነበር ይያለ ግን አሁን ካንድም አራት ስራ ነጻ ሰውጣ ካንድም አራት ስራ አገኘው ምናምን ይያለ ሲመሰክር በቃ ለሱ እንዴት እግዚአብሔርን እንዳመሰግን ሁሉ ነግራቸው አልችልም የራሴን ነገር ራስቼ ከዛ ለሱ ያረገለት አምላክ እዚ ጉባኤ አንድ ቦታ ተገኝተን ነው እንግዲህ እና የራሴን ነገር ራስቼ አሉና ፓስተር ልክ ከመስከረናት መስክሮ ሲጨርስ ወደዚ ወደ ጉባኤው ሲወጣ ምን አለ ዛሬም ላመነ ለአንድ ሰው እንደዚህ ሆነለታል ብሎ ሲል አሜን አልኩኝ ውይ አሜን አሜን ብዬ ወዲያው እንትን አልኩኝና ከዛ ፓስተር ሚናገሩት በመሃል ሲናገር ዝም ብሎ ሚናገር እኔ እንዳልሆነ ተረድቻለሁኝ ምክንያቱም እያንዳንዱ ነገር በደንብ አቃለሁኝ እንዴት ህይወቴ ላይ ትምርቱ እያንዳንዱ ህይወት እንደሆነ ያውቀዋለሁኝና ፓስተር መሃል ላይ ምን ይላል ለምንድነው ስራ የምትፈልጉት የራሳችሁን ስራ ለምንድነው ማት ፈልጉት የራሳችሁን ስራ ለምንድነው ማሰሩት ብሎ ሲል እግዚአብሔር ሆይ ብዬ ብቻ ደስ አለኝ በዛ ሰዓት እንደዛ ሲል በቃ ወይ ብዬ ከዛ ሄድኩኝ ወደው ከዚህ እንደወጣው ቼክ ማድረግ ጀመርኩኝ የራሴን ስራ ምንድነው መስራት ያለብኝ ብዬ ቼክ ማድረግ ጀመርኩኝና
أني مفلقو سيهون أنت متفلقو يهون يالكوين بهيواتي ناقر نبرا قال بأمنات قال من ناقرون أقر ندمي هون الزي بيتارد تشالهون بك أني مفلقو سيهون أنت متفلقو يانتا كبر أمي طيبات يهون يالكوين ناقر اللون باتا ليدك مو بيتاكشتان جراش أما يسكارين سرا يهون اللين يالكوين باتا من ناقر نبرا الزام بك أفرهاتي كزي بفيتن فرحت نبربي يا من فرحت قالاتشين يا راس شله من سوات كفچين بلوسي يطيقاي هنيتاوچين متامچاش توال مالت يتامچاچ هنيتا بفلق على طام يراسين بكفت برا على طام منامن كن فرحت نبربي بكسرس يميل فرحت بقى اي بكسرس بي سو كله سي لي ارا بكسرس النبر يزان كان باستر اندزا سيستمر بقى امنت هونلينا لرمن يراسين نغر الكفتن بي فراتي طفى ان اكزابير مسكن ان فراتي طفى كزام 2014 اكبابي نبر 2015 بقى باكزابير فيتنا سوون متيقالو باكزابيرن فيت فلق نبرنا كزام 2015 تقمت ور زي تنبيتاويا اواج يميتاوجبت كان نبرنا باستر تنبيت زي بسامنتو يزاري سامنت يا تنبيتاوي اواج كان نو سلازي تزغاشتاچونو يالس تناغر نبرنا كذا انيم بقى اغزابير هوي لاني لتلني يفلكون نغر بزا كان نغرني يالكوني اطيقو نبرنا لك سو فلغاچوالو بلاچو كذا بقى فلغاچوالو بلاچو من لي نغراي نو بلاچو تاسبالاچو على لك اندزا نو اغزابيرن ستطبقو ينبرو بقى من لتنغراي نو اغزابير هوي مندن نبر مندن نو متنغرني يالكوني الو نبرنا لك نبي بروك يزان كان سيناغر تنبيتون سياوج يمسغانانا يوداسي وراچو نو سيل بقى امين بيي اني بسراي بقى يمسغانا وري نو بيي امين بيي وسدكوي كذا ሁኔታዎች እኔ ባሰብኩት ሳይሆን እግዚአብሔር ባሰበልኝ መልኩ ስራ ጀመርኩኝ እላቸዋለሁ እግዚአብሔር የተመሰገነ ይሁን እንዳልኳችሁ ይህ አደባባይ የክብሩ አደባባይ ነው ውርደት በክብር የተቀየረበት በሽታ በጤንነት የተቀየረበት ልክ መዝሙረ ዳዊት ላይ እግዚአብሔር ብርሃኔ ነው እግዚአብሔር መታመኛዬ ነው የሚያስፈራኝ ማን ነው እንዳለ በእውነት በፊቱ ልሰዋለት ልዘምርለት ክብር ሁሉ ልሰጥለት ምክንያት የሆነኝን ያረዳኝን ያገዘኝን እግዚአብሔር አመሰግናለሁ